አለው ብዙ እኔ ገና ያለኸኝ አንተው ነህና ይባርከው ባንተው ተስፋዬን ጨምሮ ይስጥህ ዕድሜን ክፉ አይንካ ልጄን። ውድ ተመልካቾቼ ባለፈው ቪዲዮን አይታችሁ ስታበረታቱኝ ላይክ፣ ሼር እንዲሁም ሰብስክራይብ ስታደርጉኝ የነበራችሁ ዝቅ ብዬ ላመሰግናችሁ እወዳለሁ። ዛሬ የአባቴን ምክሮች ይዤላችሁ መጥቻለሁ። በምክሩም የዕድሜ እኩዮቼ የምትማሩበት ወላጆች ለልጆቻቸው ብታሳያቸው የሚጠቀሙበት ድንቅ ምክር ነው። እኔም እየተጠቀምኩበት ነው። ወደፊት ልጄ እነኚህም ምክሮች ተቀብለህኝ ለሕይወት መመሪያ ብታደርግ ትጠቀምበታለህ። 1. ሁልጊዜ ቃልህን ጠብቅ። ለአንድ ጊዜ ቃልህን ካልጠበቅና ከዋሸህ ምንም ያህል ብታወራ ሰዎች አንተን ማመን ያቆማሉ። ስለዚህ ሁሌም እውነተኛ ሁን። 2. መከባበር ከቤት ይጀምራል። ወላጆችን፣ ወንድሞችን እና እህቶችን እና ራስን ካላከበርክ ሌላውን ዓለም ማክበር በጭራሽ አትማርም። ስለዚህ ክብርህን ከቤት ጀምር። 3. ገንዘብ መጠቀሚያ እንጂ ልዩ ስጦታ አይደለም። ገንዘብህን ለታይታ ሳይሆን ለመልካም ነገርና ለነፃነት ብቻ ተጠቀምበት። 4. ዋጋ የማይሰጡን ሰዎች ራቅ። ብዙ በለመንክ ቁጥር ይሙቁሃል፣ ደጅ በጠና ቁጥር ያርቁሃል። ስለዚህ በራስህ መንገድ በመሄድ ክብርህን ጠብቅ። 5. ስነ ስርዓት ተሰጥኦን ይጎዳል። ዓለም በውድቀቶች የተሞላች ናት። ነገር ግን ዲሲፕሊን ብቻ ዘላቂ ስሜትን ያመጣል። ስለዚህ ዲሲፕሊን ይኑርህ። 6. ጤና የመጀመሪያው ሀብት ነው። የአካል ብቃት እንቅስቃሴ፣ እንቅልፍ እና ምግብ ምርጫዎች ከስራ ወይንም ከተማርከው ዲግሪ የበለጠ የወደፊት ህይወትን ይወስናሉ። 7. በኃላፊነት አይ ማለትን ተማር። ለተሳሳቱት ነገሮች ሁሉ አዎ ከሆነ መልስ ትክክለኛውን መንገድ ያስቱሃል። 8. ሁሉም ሰው ጓደኛህ አይሆንም። ብዙዎች በፊትህ ፈገግ ብለው ኋላ ይጎዳሉ። አንተ ደግሞ ቃላትን ሳይሆን ድርጊቶችን ተመልከት። 9. በጣም የሚጮህ ሰው በጣም ጠንካራ አይደለም። ስለዚህ እውነተኛ ኃይል ጸጥ ያለ የተረጋጋና የጸና መሆኑን ማስታወስ አለብህ። 10. ጊዜ ከገንዘብ የበለጠ ዋጋ ያለው ነው። ተጨማሪ ገንዘብ ሰርተህ ልታገኝ ትችላለህ። ነገር ግን ያባከንካትን ጊዜ መልሰህ ማግኘት አትችልም። ስለዚህ ለጊዜ ዋጋ ስጥ። 11. ስትሳሳት ሁሌም ይቅርታ ጠይቅ። ይቅርታን መጠየቅ ጥንካሬ እንጂ ድክመትን አያሳይም። ኩራት ደግሞ ከክህደት የበለጠ ግንኙነቶችን ያበላሽብሃል። 12. ቁጣ እንዲቆጣጠር በፍጹም አትፍቀድ። የአንድ ጊዜ ቁጣ ለዓመታት የገነባኸውን አክብሮትን ሊያጠፋብህ ይችላል። 13. ወደፊት የሚገፉን ጓደኞችን ምረጥ። የቅርብ ጓደኞችህ ከአስተማሪዎችህና ከወላጆች የበለጠ የወደፊት ሕይወትን ይወስናሉ። ስለዚህ በርትቶ የሚያበረቱን ጓደኞች ምረጥ። 14. ራስን ከሌሎች ጋር በፍጹም አታወዳደር። በዓለም ላይ ሁልጊዜም ሀብታም፣ ብልህ፣ ቆንጆ ሰው ይኖራል። ራስህን ከሰው ጋር ሳይሆን ትናንት ከነበርክበት ጋር ብቻ በማወዳደር ነገህን የተሻለ አድርግ። 15. ጠንክሮ መስራት ለስኬት ዋስትና አይሆንም፣ ነገር ግን ስንፍና ውድቀትን ያረጋግጣል። ይህን ስልህ ጥረት እድል ይሰጥሃል፣ ስንፍና ግን ብቻህን ይተውሃል። ስለዚህ ሰነፍ አትሁን።
እነኚህ ምክሮች እንዳባት ሰጥቻለሁ ልጄ፣ ይጠቅምሃልና ሕይወትህ የመንገድ ምርኩዝ አድርገህ ተጠቀምበት። ውድ ተመልካቾቻችን በቆይታችን ቁም ነገር እንዳገኛችሁ ተስፋ እናደርጋለን። ወላጆች ይህን ቪዲዮ ለልጆቻችሁ ካሳያችሁ በእርግጠኝነት ያድጉ ያመሰግናቸዋል። ፕሮግራማችን ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ላይክ፣ ሼር፣ ሰብስክራይብ እንዲሁም በውጭ ለምትገኙ ውድ ተመልካቾቻችን ሜምበርሺፕ በመሟገት ትችላላችሁ። እንደምታገኙ እርግጠኛ ነኝ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ቆዩ። ኢትዮጵያ ለዘላለም ትኑር። አሜን።